የቲክቶክ አካውንታችንን እንዴት ማሳደግ እንችላለን የሚለውን ዛሬ በዚህ ቪዲዮ እናያለን። እንደምታውቁት እኔ ወይም ደግሞ ማታቁኝ ሰዎች እኔ 3 የቲክቶክ አካውንት አለኝ። በአንደኛው ከ100,000 ፎሎወር በላይ አለኝ፣ ሁለተኛው ደግሞ ከ50,000 በላይ ፎሎወር አለኝ፣ በሶስተኛው ደግሞ ከ5,000 በላይ ፎሎወሮች አሉኝ። ስለዚህ በዚህ ቪዲዮ ላይ እንደምናየው እንዴት የቲክቶክ ፎሎወሮች ማግኘት እንደምትችሉ፣ እንዴት ደግሞ ሞር ፎሎወሮችን ላይክስ and also comments ሼር ማግኘት እንደምትችሉ በዚህ ቪዲዮ እናያለን። እያንዳንዱን በደረጃ አድርጌ አንድ ሁለት እያልኩኝ አሳያችኋለሁ። ተከታተሉኝ። በእርግጠኝነት በዚህ ቪዲዮ መጨረሻ ላይ እናንተም ያቀዳችሁትን ያለማችሁትን ፎሎወር ማግኘት እንደምትችሉ እርግጠኛ ነኝ። ምክንያቱም እኔ አፕላይ የተጠቀምኩትን ወይም ደግሞ አፕላይ ያረኩትን ስትራቴጂ ነው የምነግራችሁ። እናንተም ይሄንን ስትራቴጂ አፕላይ ካረጋችሁ በእርግጠኝነት ነው የምነግራችሁ እኔ ካሳካሁት በላይ ማግኘት ትችላላችሁ። በእርግጠኝነትም ደግሞ ይሰራላችኋል። መጨረሻ ላይ ደግሞ ቦነስ ቲፕ ሰጣችኋለሁ። ስለዚህ እስከ መጨረሻው መከታተል እንዳትረሱ። ስለዚህ አንደኛ ሁለተኛ ምለውን ሊስት አረጋግላችኋለሁ ማለት ነው። አንደኛ ማድረግ ያለባችሁ ነገር ቲክቶክ ከመስራታችሁ በፊት 0 ፎሎወርም ኖራችሁ 20 ፎሎወር 100,000 ማነው 10,000 5,000 2,000 ፎሎወር ቢኖራችሁ እነዚህን ስትራቴጂዎች አፕላይ ብታደርጉ የተሻለ ይሆናል ማለት ነው። ስለዚህ አንደኛው ምንድነው የራሳችሁን ኒች መምረጥ አለባችሁ። ቪዲዮ የምትሰሩበትን ቶፒክ ወይም ደግሞ ቪዲዮ የምትሰሩበትን ኒች መምረጥ አለባችሁ ማለት ነው። ለምሳሌ ምግብ ዝግጅት ላይ ከሆነ ምግብ፣ ፈኒ ቪዲዮ ከሆነ ፈኒ ቪዲዮ መስራት ትችላላችሁ። ወይም ደግሞ የዳንስ ቪዲዮ ከሆነ የዳንስ ቪዲዮ፣ ሞቲቬሽናል ከሆነ ሞቲቬሽናል ቪዲዮ፣ ቴክ ቲፕ ከሆነ የቴክ ቲፕ እኔ እንደሰራሁት ይሄንን ፎሎ ማነው ኒች መምረጥ አለባችሁ። ስለዚህ ኒቻችሁን ከመረጣችሁ በኋላ ሁሉ ነገር ለእናንተ ይቀላል። ምክንያቱም የምታውቁትን ነገር የምትሰሩት በኒቻችሁ ስትሰሩ፣ በራሳችሁ ፍላጎት ስትሰሩ ቪዲዮ አይዲያም አይጠፋባችሁም ማለት ነው። ስለዚህ የራሳችሁን ኒች ወይም ደግሞ እናንተ መስራት የምትፈልጉበትን ኒች ትመርጣላችሁ። እሱን ከመረጣችሁ በኋላ ኒቻችሁን ከወሰናችሁ በኋላ ነው ቪዲዮ ትሰራላችሁ ማለት ነው። አጌን ቪዲዮ በምትሰሩበት ጊዜ ፎሎ ማድረግ ያለባችሁ ሁለተኛው ስትራቴጂ ወይም ደግሞ ሁለተኛው መከተል ያለባችሁ ስትራቴጂ ምንድነው? በቀን ውስጥ በትንሹ 3 ቪዲዮ አፕሎድ ማድረግ። ያ ሊበዛ ይችላል፣ ሊከብዳችሁ ይችላል። ነገር ግን ይሄንን ስትራቴጂ ፎሎ ማድረግ አለባችሁ። ላይክ you'll get more views, more comment, more like ታገኛላችሁ። ስለዚህ በቀን ውስጥ ቢያንስ 3 ቪዲዮ መስራት አለባችሁ። 3ቱን ቪዲዮ የምትለቁትበትንም ሰዓት መወሰን አለባችሁ። ላይክ እኔ ስጀምር መጀመሪያ አካባቢ ላይ በቀን ውስጥ 3 ቪዲዮ ነው የምለቀው። ጧት፣ ከከሰዓት እንዲሁም ደግሞ ወደ ማታ አካባቢ ላይ እለቃለሁ ማለት ነው። ስለዚህ ሰው at any time ቲክቶኩን በሚከፍትበት ጊዜ የናንተን ፊት የናንተን ቪዲዮ ያያል ማለት ነው። ስለዚህ ኦልዌይስ ይሄንን ፎሎ ማድረግ እንዳትረሱ። ሊከብድ ይችላል። ነገር ግን በቀን 3 ቪዲዮ አፕሎድ ካረጋችሁ ሞር ቪው ታገኛላችሁ፣ ሞር ኤክስፖዠር ይኖራችኋል። ፎር ዩ ፔጅ ላይ መምጣት ትችላላችሁ፣ መታየት ትጀምራላችሁ ማለት ነው። ስለዚህ በቀን ውስጥ 3 ቪዲዮ አድርጉ። 3 ቪዲዮ ስትለቁ ግን በቀን ውስጥ ኮንሲስተንት መሆን አለባችሁ። ኮንሲስተንስ ሚንስ ሰኞ ከለቀቃችሁ ማክሰኞ፣ ሮብ ጃምፕ ማድረግ የለባችሁም ማለት ነው። ስለዚህ በሳምንቱ 7 ቀን አለ፣ 7ቱንም ቀን 3 ቪዲዮ እየለቀቃችሁ ቪዲዮ መስራት አለባችሁ ማለት ነው። ይሄ ምንድነው ሞር ፎር ዩ ፔጅ ላይ ሞር እይታ እንዲኖራችሁ ያገለግላችኋል ማለት ነው። ላይኩ፣ ኮሜንቱ፣ ሼር ላይ አትጨነቁ። በቀን ውስጥ 3 ቪዲዮ ስሩ። 3 ቪዲዮ ስትሰሩ ደግሞ ከዛም በላይ መስራት ትችላላችሁ። 3 ቪዲዮ ስትሰሩ ደግሞ ምንድነው ኮንሲስተንት መሆን አለባችሁ ሳምንቱን ሙሉ። ስፔሻሊ ደግሞ ቅዳሜና እሁድ ሰው የሚያርፍበት ነው። ሞስትሊ አብዛኛው ሰው ኦንላይን የሚሆንበት ታይም ነው። ስለዚህ ቅዳሜና እሁድን ከቻላችሁ ከ3 በላይ ቪዲዮ ሰርታችሁ መልቀቅ ትችላላችሁ ማለት ነው። ስለዚህ ሁለተኛው ስትራቴጂ ምንድነው? በቀን ውስጥ 3 ቪዲዮ ለቃችሁ ያንን የለቀቃችሁትን ቪዲዮ ኮንሲስተንት ሆናችሁ በየሳምንቱ መልቀቅ አለባችሁ ማለት ነው። ቪዲዮ ስትሰሩ ኦልዌይስ 3ቱን ቪዲዮ ስትቀርጹ ኦልዌይስ የሚያያችሁ ሰው ኢንጌጅ እንዲያደርግ ማድረግ አለባችሁ ማለት ነው። ይሄ ማለት ምንድነው? ኮሜንት እንዲያደርግ፣ ፎሎ እንዲያደርጋችሁ፣ ሼር እንዲያደርግ ኢንጌጅ ማድረግ አለባችሁ ማለት ነው። ይሄንን እንዴት ነው የምናደርገው የሚለው ኩዌሽን ለመመለስ በጣም ቀላል ነው። ቪዲዮአችሁን ከጨረሳችሁ በኋላ አሁን ለምሳሌ ሰው ፎሎ እንዲያደርጋችሁ ቲፕ መስጠት አለባችሁ ማለት ነው። ስለዚህ ቪዲዮውን ከወደዳችሁት ፎሎ ማድረግ እንዳትረሱ። ጀስት ላይክ እንደዚህ አይነት ነገሮች ያስፈልጓችኋል ማለት ነው። ኮሜንት ላይ ወይም ደግሞ ዲስክሪፕሽን ላይ ብቻ መጻፍ በቂ አይደለም ማለት ነው። በቂ አይደለም። ስለዚህ ቪዲዮውን ከጨረሳችሁ በኋላ ሰው ኢንተረስቲንግ ሆኖ እናንተ ቪዲዮ ካየ ምንድነው መጨረሻ ላይ ፎሎ እንዲያረጋችሁ ወይም ደግሞ ጥያቄ ካላችሁ እዚህ ቪዲዮ ላይ ኮሜንት ሴክሽን ላይ መጻፍ እንዳትረሱ የሚል ነገሮች ወይም ደግሞ መጨረሻ ላይ እንደዚህ አጠር ያለ ከፎሎወራችሁ ወይም ደግሞ የሚያያችሁ ሰው ፎሎወር እንዲሆን ወይም ደግሞ የሚያያችሁ ሰው ኮሜንት እንዲያደርግ የሚያያችሁ ሰው ኢንጌጅ እንዲያደርግ እንደዚህ አይነት ነገሮችን ቪዲዮ መጨረሻ ላይ መልቀቅ አለባችሁ ማለት ነው። ይሄም በእርግጠኝነት ቪዲዮአችሁ ሞር ቫይራል እንዲሆን ያገለግላችኋል፣ ሞር ፎር ዩ ፔጅ ላይ እንዲወጣ ያደርግላችኋል ማለት ነው።
ስለዚህ ለሶስተኛው ቲፕ ምንድነው ለኦዲየንሳችሁ ኢንጌጅ እንዲያደርግ ፎሎ እንዲያደርግ ላይክ እንዲያደርግ ኮሜንት እንዲያደርግ መንገር አለባችሁ ማለት ነው። አራተኛው ደግሞ ምንድነው በጣም ፖፑላር የሆኑ ሃሽታጎችን በጣም ፖፑላር የሆኑ ሚውዚኮችን በጣም ፖፑላር የሆኑ ኦዲዮችን መጠቀም አለባችሁ ማለት ነው። ኢቭን ከቪዲዮ ቶፒካችሁ ጋር ባይገናኝም ፖፑላር የሆኑ ሚውዚኮችን ድምጹን ቀንሳችሁ የእናንተን ድምጽ ጨምራችሁ ብትለቁ የተሻለ ነው ማለት ነው። ስለዚህ ፖፑላር ሚውዚኮችን ወይም ደግሞ ሃሽታጎችን ስትጠቀሙ ሰዎች ያንን ቪዲዮ ወይም ደግሞ ያንን ሚውዚክ በሚሰሙበት ጊዜ ሞር ፖፑላር የሆኑ ሚውዚኮች ምንድናቸው ሞር ወደ ፎር ዩ ፔጅ ፑሽ ይደረጋሉ ማለት ነው። ወደ ሌላ ሰው እንዲደርስ ይደረጋል ያ ሚውዚክ ያለበት ቪዲዮ ማለት ነው። ስለዚህ ያ ሚውዚክ ያለበት ቪዲዮ ወይም ደግሞ እናንተ በዛ ሚውዚክ ቪዲዮ ከሰራችሁ ያ ሚውዚክ ሌላ ሰው ጋር እንዲዳረስ ቲክቶክ አልጎሪዝሙ ፑሽ ስለሚያደርገው የእናንተን ቪዲዮ ምን ያደርግላችኋል ፑሽ ያደርግላችኋል ማለት ነው። ሃሽታግም እንደዚሁ ነው። በጣም ፖፑላር የሆኑ ሃሽታጎች ፎር ኤግዛምፕል ፎር ዩ ፔጅ ኤፍዋይፒ ምንላቸው በጣም ፖፑላር የሆኑ ኢትዮጵያ ውስጥ ምሰሩ ከሆነ ደግሞ ኢትዮጵያ ሀበሻ ኦር ፈኒ ቪዲዮ እንደዚህ አይነት ፖፑላር የሆኑ ሃሽታጎችን ብትጠቀሙ የተመከረ ነው ማለት ነው። ስለዚህ በቪዲዮአችሁ ላይ 3-4 ሃሽታጎችን መጠቀም እንዳትረሱ እንዲሁም ደግሞ ፖፑላር የሆኑ ሚውዚኮችን ወይም ደግሞ ኦዲዮችን ብትጠቀሙ የተሻለ ነው። እኔ ሞስትሊ አብዛኛውን ጊዜ ከኔ ቶፒክ ጋር ባይገናኝም እነዚህን ፖፑላር የሆኑ ሃሽታግ እና ፖፑላር የሆኑ ሚውዚኮችን እጠቀማለሁ። ይሄ ምንድነው ሞር ፎር ዩ ፔጅ ላይ እንዲወጣ አድርጎኛል ማለት ነው። ሞር ፎሎወር እንዳገኝ አድርጎኛል ማለት ነው። ስለዚህ ኦልዌይስ እንዳትረሱ ቪዲዮ ከሰራችሁ በኋላ ባዶን አትልቀቁ። ፖፑላር ሃሽታግ እንደርሶ ፖፑላር ሚውዚክ ባክግራውንድ ላይ አድ ማድረግ እንዳትረሱ። ይሄ አራተኛው ቲፕ ነው። ፖፑላር ቪዲዮ ሚውዚክ እና ፖፑላር ሃሽታግ መጠቀማችሁን እንዳትረሱ። አምስተኛው ደግሞ የምነግራችሁ ነገር ምንድነው በጣም ቫይራል የሆኑ ትሬንዶች ላይ ሆፕ ማድረግ አለባችሁ። በጣም ቫይራል የሆኑ ቪዲዮዎች ወይም ደግሞ ቫይራል የሆኑ ቪዲዮዎች ላይ ራሳችሁን መቀላቀል አለባችሁ። ለምሳሌ ፖፑላር የሆነ ኢፌክት ቢመጣ ፖፑላር የሆነ ትሬንድ ቢመጣ እናንተም ያንን ትሬንድ ቶሎ ተከትላችሁ ወዲያውኑ ቪዲዮ መስራት አለባችሁ ማለት ነው። ስለዚህ ምንድነው ትሬንዱን መከተል አለባችሁ። ቲክቶክ ላይ ሞር ቫይራል የሚሆኑ በጣም ቫይራል የሚሆኑ ትሬንዶች አሉ። በራሳችሁ መንገድ ቀየር አድርጋችሁ ፈኒ አድርጋችሁ በራሳችሁ መንገድ ቀይራችሁ መስራት ትችላላችሁ ማለት ነው። ለምሳሌ አሁን አብዛኛውን ጊዜ በጣም ቫይራል የሆኑ ሰሞኑን የወጡ ቪዲዮዎች ሊኖሩ ይችላሉ። ለምሳሌ አሁን ምንም ማንሳት ትችላላችሁ ስኩዊድ ጌምን ማንሳት ትችላላችሁ። ስኩዊድ ጌም ላይ በጣም ብዙ ቪዲዮዎች ተሰርተዋል። አንድ ሰሞን ቫይራል ሆኖ ነበር። ስለዚህ ያንን ቪዲዮ ወይንም ያንን አይዲያ ወስዳችሁ በራሳችሁ መንገድ ቪዲዮ ሰርታችሁ ምን ማድረግ ትችላላችሁ ቲክቶክ ላይ አፕሎድ ማድረግ ትችላላችሁ ማለት ነው። ይሄ ምንድነው ትሬንዱን በምትከተሉበት ጊዜ ፎሎወራችሁ ሞር እናንተን የመከተል አዝማሚያ ይኖረዋል ማለት ነው። ስለዚህ በጣም ትሬንድ የሚያደርጉ ወይም ደግሞ በጣም ቫይራል የሆኑ ትሬንዶችን ምን ማድረግ አለባችሁ ተቀላቅላችሁ እናንተ ፓርቲሲፔት ማድረግ አለባችሁ ማለት ነው። ስለዚህ እናንተ ባላችሁበት ኒች በጣም ፖፑላር የሆኑ ሜቢ ፈን ቪዲዮ የምትሰሩ ከሆነ ስኩዊድ ጌምን በፈን በሆነ መልኩ ቪዲዮ ሰርታችሁ አፕሎድ ማድረግ ትችላላችሁ ማለት ነው። ይሄ ምንድነው ሞር ሰው አንድ ቪዲዮ በጣም ቫይራል በሚሆንበት ጊዜ ሰው ያንን የመመልከት አዝማሚያ ስላለው ቲክቶክም ያንን እንደዚህ አይነት አይዲያ ያላቸውን ቪዲዮዎች ፑሽ ስለሚያደርግ ወደ ሰው ፑሽ ስለሚያደርግ ፎር ዩ ፔጅ ላይ ፑሽ ስለሚያደርግ እናንተ ያንን ትሬንድ ከተቀላቀላችሁ እይታችሁ ፎሎወራችሁ ላይካችሁ ኮሜንታችሁ ሊበዛ ይችላል ማለት ነው። ስለዚህ ኦልዌይስ እነዚህን ትሬንዶች ላይ መቀላቀል እንዳትረሱ ማለት ነው። እነዚህ ናቸው። ከዚህ በተጨማሪ ደግሞ በጣም ጥቃቅን የሆኑ ቲክቶካችሁን ዳት ማች አፌክት የማያደርጉ ነገር ግን አስፈላጊ የሆኑ አንዳንድ ጥቃቅን ነገሮች አሉ። እሱም ነገሮች ምንድናቸው ላይክ ላይ ፎከስ አታርጉ፣ ኮሜንት ላይ ፎከስ አታርጉ። ነገር ግን ሰው የእናንተ ቪዲዮ ላይ ኢንጌጅ ማድረግ አለባችሁ። ስለዚህ እነዛ ነገሮች ምንድናቸው መጨረሻ ላይ ምነግራችኋለሁ ብዬ ነው። በጣም ሜጀርሊ አፌክት የሚያደርጉ እንዲሁም ደግሞ በጣም በትንሹ ደግሞ ጫና ያላቸው ወይም ደግሞ ቲክቶካችሁን ሊያሳድጉ የሚችሉ በጣም ትናንሽ ነገሮች እንዲሁም ደግሞ በጣም ትላልቅ ነገሮች አሉ። በጣም ከትላልቆቹ ነገሮች አንዱ ምንድነው ሰው የእናንተ ቪዲዮ ቆይቶ ማየት አለበት ወይም ደግሞ የእናንተ ቪዲዮ ስክሮል እንዳያረግ ወደ ላይ ስክሮል እንዳያረግ ምን ማድረግ አለባችሁ ቪዲዮአችሁን ኢንተረስቲንግ አድርጋችሁ መስራት አለባችሁ ማለት ነው። ይሄ ምንድነው የቲክቶክ አልጎሪዝም ምንድነው አንድ ሰው የእናንተ ቪዲዮ ላይ በጣም ብዙ ቆይቶ የእናንተን ቪዲዮ ሲመለከት ያንን ቪዲዮ ምን ያደርጋል ፑሽ ያደርጋል ማለት ነው። የቲክቶክ ወይም ደግሞ የማንኛውም ሶሻል ሚዲያ አላማው ምንድነው የእናንተ ቪወር ወይም ደግሞ የፕላትፎርሙን የሚጠቀም ሰው ቲክቶክን የሚጠቀም ሰው ቲክቶክ ላይ በጣም እንዲቆይና እንዲጠቀም ነው የሚፈልጉት። ስለዚህ የእናንተ ቪዲዮ
ያንን ቪወር ወይም ደግሞ ያንን ተመልካች በጣም አቆይቶ ከያዘው ወይም ደግሞ ሰው ኢንተረስቲንግ ሆኖ የናንተን ቪዲዮ ሞር ባየው ቁጥር ምንድነው የናንተን ቪዲዮ ፑሽ ያደርግላችኋል ማለት ነው። ላይክ እና ኮሜንት ዳት ማች ማተር ያደርጉም ከዚህ ጋር። ስለዚህ ኦልዌይስ የምትዘሩት ቪዲዮ በጣም ኢንተረስቲንግ ሆነ የናንተን ቪዲዮ ሰው ቁጭ ብሎ የሚያይ ከሆነ በጣም አሁን ለምሳሌ የ1 ደቂቃ ቪዲዮ ወይም ደግሞ 30 ሰከንድ ቪዲዮ ሰርቼ አንድ ሰው ያንን ወይም ደግሞ 100 ሰው ያንን 30 ሰከንድ ሙሉ አይቶ ጨርሶልኝ ካየልኝ ያ ቲክቶክ አልጎሪዝሙ ምን እንዲያደርግ ያገለግሏል የናንተን ቪዲዮ ለሌላ ሰው ፑሽ እንዲያደርግ ያገለግሏል ማለት ነው። ከላይኩ ከኮሜንት ከሼሩ በላይ የናንተን ቪዲዮ ወይም ደግሞ የሚያይ ሰው ሞር ከናንተ ቪዲዮ ጋር የናንተን ቪዲዮ ሞር እንዲያይ ምን ማድረግ አለባችሁ ኢንተረስቲንግ የሆነ ቪዲዮ ሰርታችሁ ፕሬዘንት ማድረግ አለባችሁ። 30ንም ሰከንድ እንዲያይ 30 ሰከንድ ከሰራችሁ 20 ሰከንድ ከሰራችሁ 20ንም ሰከንድ እንዲያይ ማድረግ አለባችሁ ማለት ነው። ስለዚህ ይሄን ለማድረግ ደግሞ በጣም ኢንተረስቲንግ የሆኑ ቪዲዮዎችን መስራት አለባችሁ። አዲስ ትሬንድ ላይ መቀላቀል አለባችሁ። እነዚህን አፕላይ ስታደርጉ ምን ያደርጋል የቲክቶክ አልጎሪዝም የናንተን ቪዲዮ ፑሽ ያደርግላችኋል ማለት ነው። ፑሽ ባደረገላችሁ ቁጥር ደግሞ ብዙ እይታ ይኖራል። ብዙ እይታ ካለው ደግሞ ሞስት ፕሮባብሊ ኢት ዊል ሃቭ ሞር ላይክስ ሞር ኮሜንት ሞር ሼር ይኖራል ማለት ነው። ስለዚህ እነዚህ ነገሮች አፕላይ አድርጉ። በእርግጠኝነት ነው የምነግራችሁ ቪዲዮአችሁ ሞር ቫይራል ይሆናል። ኮንሲስተንት መሆን አለባችሁ። ኮንሲስተንስ ከሆናችሁ የቲክቶክ አልጎሪዝም ምንድነው የናንተን ኮንሲስተንሲ በየቀኑ አፕሎድ ማድረጋችሁን አይቶ ምን ያደርጋል የናንተን ቪዲዮ ፑሽ ያደርግላችኋል ማለት ነው። ስለዚህ ኦልዌይስ እነዚህን ማድረጋችሁ እንዳትረሱ። ከዚህ ባለፈ ደግሞ ኮሜንት ሴክሽኑ ላይ ከኦዲየንሳችሁ ጋር ኢንተራክት ማድረግ እንዳትረሱ። በጣም አንድ ሰው ኮሜንት በሚጽፍላችሁ ጊዜ ሪስፖንስ መስጠት። ስለዚህ እነዚህን ላይክ ማድረግ ሪስፖንስ መስጠት ካልቻላችሁም ላይክ ማድረግ አለባችሁ ማለት ነው። ይሄ ምንድነው ሞር ቲክቶክ ቪዲዮአችሁን ፑሽ እንዲያደርግ ያገለግላችኋል። በጣም እነዚህን ስትራቴጂዎች አፕላይ ካደረጋችሁ በእርግጠኝነት ከ100,000 በላይ ከ50,000 በላይ ፎሎወር ይኖራችኋል። ከዛም በላይ ልታገኙ ትችላላችሁ። ስትራቴጂውን ተጠቀሙበት። በእርግጠኝነት ነው የምነግራችሁ ታድጋላችሁ። እንዴት ኔክስት ቪዲዮ ላይ ደግሞ እንዴት ቲክቶክን ተጠቅመን የዩቲዩብ ቻናላችንን እናሳድጋለን፣ እንዴት ቲክቶክ ላይ ያሉ ኦዲየንሶችን ወይም ደግሞ ተመልካቾቻችንን እንዴት ወደ ዩቲዩብ እናመጣለን የሚለውን እናያለን። ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልኝ። ማንኛውንም ጥያቄ ካላችሁ ቲክቶክ ላይ ወይም ደግሞ ዩቲዩብ ላይ ማንኛውንም ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልኝ። ላይክ ማድረግ እንዳትረሱ። ቅድም እንዳልኳችሁ መጨረሻ ላይ ቪወራችሁ ከእናንተ ጋር ኢንጌጅ እንዲያደርግ መጨረሻ ላይ መንገር አለባችሁ። ስለዚህ ላይክ ማድረግ እንዳትረሱ፣ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ ኮሜንት ሴክሽን ላይ ያላችሁን ጥያቄ ጻፉልኝ፣ እመልሳለሁ። ጥያቄ ያልገለጽኩት ነገር ደግሞ ያልጠቀስኩት ነገር ካለ ለእናንተ የሰራላችሁ ነገር ካለ ደግሞ ኮሜንት ሴክሽኑ ላይ አስፍሩልኝ። ለሌሎችም ስለሚጠቅም ኮሜንት ሴክሽኑ ላይ አስፍሩልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ባይ ቻው።